ሰላም ጤና ይስጥልኝ የተከበራችሁ የኑሮ በዘዴ ለሴቶች የዩቲዩብ ቻናል ተከታታዮች በዛሬ መሰናዷችን በእርግዝና ወቅት የሚፈጠር የሰውነት መለጠጥን ለማጥፋት የሚረዱ የቤት ውስጥ መላዎችን ይዘንላችሁ መተናል። አብራችሁን ቆዩ። የቆዳ ሸንተረር ቆዳ ላይ የሚታዩ መስመሮች ናቸው። እነዚህ መስመሮች ታዲያ ለየት ያለ የቆዳ ቀለም አላቸው። እነርሱም ቀይ፣ ሐምራዊ ወይም የወይን ጠጅ ቀለም ያለውና በብዛት በሆድ፣ በጡት፣ በክርና ትከሻ መሃል በመቀመጫና በታፋ ላይ የሚከሰት ሲሆን በሂደት መልኩን እየደበዘዘ ወደ ነጭ ወይም ግራጫ መልክ እየተቀየረ የሚመጣ የቆዳ ላይ ችግር ነው። ከዚህም በተጨማሪ እርግዝና የቆዳ ሸንተረር እንዲፈጠር ከሚያደርጉት ምክንያቶች ውስጥ ይመደባል። እንዲሁም የክብደት መቀነስና መጨመር በዘር የሚተላለፍ ችግር ሲሆን ጭንቀትና አንዳንድ የሰውነት ላይ ለውጦች ሲከሰቱ የቆዳ ሸንተረር በቆዳ ላይ እንዲከሰት ያደርጋል። ምልክቶችም ሁሉም ሸንተረሮች አንድ አይነት አይደሉም። የመለያየታቸው ምክንያት ደግሞ በሰውነት ላይ ከለውጡ በኋላ የነበራቸው እርዝማኔ ሸንተረሩን እንዲከሰት እንዳደረገው ምክንያትና የተከሰተ ቦታ እንዲሁም የቆዳ ሁኔታ ናቸው። በቆዳ ላይ ወደ ውስጥ ገባ ያለ መስመር፣ ቀይ፣ ሐምራዊ ወይም የወይን ጠጅ ቀለም ያላቸው ሸንተረሮች በብዛት መከሰት፣ ቀስ በቀስ እየደበዘዘ ወደ ነጭ ወይም ግራጫ መልክ የሚቀየር ደማቅ የሆነ ሸንተረር መከሰት ናቸው። ተጋላጭነቱን የሚጨምሩ ነገሮች ምንም እንኳን ሸንተረር በማንኛውም ሰው ላይ ሊከሰት የሚችል ቢሆንም ይበልጥ የመከሰቱ ነገር ሊጨምር የሚችለው ሁኔታዎች አሉት። ሴት መሆን፣ በቤተሰብ ውስጥ መሰል ችግር መኖር፣ እርግዝና ከነበረ ከመጠን ያለፈ ክብደት ወይም ውፍረት መሆን፣ ክብደት በፍጥነት የሚጨምሩ ወይም የሚቀንሱ ሰዎች ለምሳሌ በእርግዝና ጊዜ የቆዳ ሸንተረር ሲታይ ምቾት ከመንሳቱም ባለፈ በራስ መተማመን ስሜትን ይቀንሳል። በተፈጥሮ ዘዴዎች ብቻ የቆዳ ሸንተረርን ማጥፋት የሚችሉበትን ዘዴዎች እናካፍላችሁ። አንደኛ፣ የጉሎ ዘይት። የጉሎ ዘይት ሊቆጠሩ የማይችሉ ብዙ የቆዳ ላይ ህመሞችና ችግሮችን ማዳን ይችላል። ይህም እንደ ቆዳ ሸንተረር፣ የእርጅና ምልክት፣ ነጠብጣቦች፣ ጥቋቁር ምልክቶች፣ የቆዳ ላይ መስመሮችና ቡግርን የማዳን ኃይል አለው። የጉሎ ዘይት ማዘጋጀትና ችግር ያለበት ቦታ ላይ መቀባትና በክብ ቅርጽ እያሹ ከ5 እስከ 10 ደቂቃ ማቆየት፣ ከዚያም በጥጥ ወይም በለስላሳ ጨርቅ መጥረግ፣ ከዚያም የፈላ ውሃ ማዘጋጀትና ውስጡ ጨርቅ እየነከሩ ቦታው ላይ ይዞ ማቆየት። ይህን ድርጊት የሚፈልጉትን ለውጥ እስኪያገኙ ድረስ ማድረግ ይችላሉ። ሁለተኛ፣ የሬት ጄል። የሬት ጄል አፋጣኝ የሆነ ምላሽ የሚሰጥ የቤት ውስጥ ግብአት ነው። ለሁሉም አይነት የቆዳ ላይ እንከኖች የሚከላከል ጭምር ነው። ስለሆነም የቆዳ ሸንተረርን ለማጥፋት የሚጠቅም ግብአት ነው። ይህን ዘዴ ለመጠቀም የሚያስችል ሁለት አይነት ዘዴ አሉ። እነርሱም አዲስ የተቀጠፈ የሬት ጄል ማዘጋጀትና ሸንተረሩ ያለበት ቦታ ላይ መቀባት፣ እናም ለ15 ደቂቃ ያክል ማቆየትና ለብ ባለ ውሃ መታጠብ። ሌላኛው መንገድ ደግሞ 1 ኩባያ የሚሆን የሬት ጄል ማዘጋጀትና የቫይታሚን ኤ እና የቫይታሚን ኢ ካፕሱል ዘይት 5 ፍሬ መጨመርና ማዋሃድ፣ ከዚያም ውህደቱ ቆዳው ላይ በደንብ ያሹ መቀባት። ይህ ደግሞ ወደ ቆዳው ዘልቆ እንዲገባ ያደርገዋል። ይህም ሂደት በቀን ውስጥ 1 ጊዜ አድርጉት። ሶስተኛ፣ የእንቁላል ነጩ ክፍል። እንቁላል በቂ የሆነ የፕሮቲን ክምችት አለው። ይህም ለቆዳ ሸንተረር ይጠቅማል። ከእንቁላል ክፍል ነጩን ውሃ መሳዩን ፈሳሽ በመጠቀም ለዚህ ውህደት ተመራጭ ነው። 2 እንቁላል ማዘጋጀትና መስበር፣ እናም ፈሳሹን ለይቶ ማውጣት። የቆዳ ሸንተረሩ ያለበት ቦታ ላይ በመጀመሪያ በደንብ ማጽዳትና ከዚያም ያዘጋጁትን የእንቁላል ውህደት ቆዳው ላይ መቀባት። ከዚያም ውህደቱ ሲደርቅ በንጹህ ውሃ መታጠብ። ልክ ቆዳው ሲደርቅ የወይራ ዘይት መቀባትና ቆዳው በቂ የሆነ እርጥበት እንዲያገኝ ይረዳዋል። ይህም ድርጊት የሚፈልጉት ለውጥ እስኪያገኙ ድረስ በየቀኑ ያድርጉት። አራተኛ፣ የሎሚ ጭማቂ። ሌላኛው ቀላል መንገድ ደግሞ የሎሚ ጭማቂ ነው። የሎሚ ጭማቂ በተፈጥሮ የአሲድነት ባህሪ ስላለው የቆዳ ሸንተረርን ያጠፋል። የቆዳ ጠባሳና ቡግርን ጭምር ያጠፋል።
ንጹህ ሎሚ ማዘጋጀትና መጭመቅ ከዚያም ጭማቂውን ሸንተረሩ ያለበት ቦታ ላይ መቀባትና ማሳጅ ማድረግ 10 ደቂቃ ቆይተው በንጹህ ውሃ መለቃለቅ ከዚያም ለብ ባለ ውሃ መታጠብ ሌላኛው መፍትሄ ደግሞ እኩል መጠን ያላቸው የሎሚና የኩከምበር ጭማቂ በማዘጋጀት ማዋሃድና ቦታው ላይ መቀባት 5ኛ ስኳር የተፈጥሮ ነጭ ስኳር የቆዳ ላይ ሸንተረርን የሚያጠፋ ዘዴ ነው። ስኳር መጠቀም የሞቱ የቆዳ ሴሎች ቀርፎ በማንሳት ቆዳ ለስላሳና ውብ እንዲሆን ያደርጋል። አንድ የሾርባ ማንኪያ ስኳር፣ የአልሞንድ ዘይት፣ ጥቂት የሎሚ ጭማቂ ማዘጋጀትና ማዋሃድ ከዚያም የቆዳ ሸንተረር ያለበት ቦታ ላይ መቀባት። ይህን ድርጊት ሁልጊዜ ሻወር ከመውሰዶ በፊት የቆዳ ሸንተረር ያለበት ቦታ ላይ መቀባት። ይህን ድርጊት ሁልጊዜ ያድርጉት። የቆዳ ሸንተረሩ እየቀነሰ እስከሚሄድ ድረስ ማድረግ ይችላሉ። 6ኛ የድንች ጭማቂ የድንች ጭማቂ ብዛት ያለው ቫይታሚን እና ሚኒራልን በመያዙ የቆዳ ሴሎችን ደህንነት ይጠብቃል። መጠነኛ የሆነ ድንች ማዘጋጀትና መቁረጥ የቆረጡትን ድንች ቦታው ላይ ወስዶ ለጥቂት ደቂቃ ማሸት ከዚያም የድንች ጭማቂን ማዘጋጀትና ቦታው ላይ መቀባት እስኪደርቅ ድረስ አቆይቶ ለብ ባለ ውሃ መታጠብ ይችላሉ። 7ኛ የካካኦ ቅቤ የካካኦ በተር ጥቅም የቆዳ ሸንተረርን ማከም ወይም መከባከብ ነው። እንዲሁም ለቆዳ በቂ የሆነ እርጥበትን ይሰጣል፣ ቆዳውም ይመግባል። የካካኦ ቅቤ ማዘጋጀትና ችግሩ ያለበት ቦታ ላይ መቀባት እናም ማሳጅ ማድረግ ይህን ሁሉ ጊዜ አድርጉት። 8ኛ የወይራ ዘይት የወይራ ዘይት በቂ የሆነ ኒውትሪየንት እና አንቲኦክሲዳንት ስላለው ቆዳ ላይ የሚከሰት የተለያዩ የቆዳ ላይ ችግሮችን ያክማል። ለብ ባለ የወይራ ዘይት ማዘጋጀትና ችግሩ ያለበት ቦታ ላይ ማሸት፣ ሳይታጠቡ ማቆየት። በዚህም ዘይት ውስጥ ያለው ቫይታሚን ኤ፣ ዲ እና ኢ ለቆዳችን ጥሩ ስለሆነ ወደ ውስጠኛው ቆዳችን ዘልቆ እንዲገባ ያደርገዋል። እንዲሁም ደግሞ የወይራ ዘይት አቼቶ እና ውሃ አዘጋጅቶ መደባለቅ እናም ማታ ወደ አልጋው ከመሄዱ በፊት እንደ ክሬም ቆዳውን ቢቀቡት መልካም ነው። የሰውነት እርጥበትን በመጠቀም በቂ የሆነ ወዝን ይሰጣል። 9ኛ ውሃ መጠጣት የሚባለው ተደጋጋሚ ምክር ለቆዳችን ጤና ውበት በተራ ቁጥር 1 ላይ ከሰፈረ ከርሟል። በመሆኑ ሸንተረር ከመከላከያ ዘዴዎች አንዱ ብዙ ውሃ መጠጣት መሆኑ ታምኖበታል። በቂ ውሃ ቆዳን በማለስለስ ሸንተረር በቆዳችን ላይ የመታየቱን እድል ዝቅ ያደርገዋል። በብዛት የቡናና ሻይ ተጠቃሚ የሆኑ ሰዎች የጠጡትን ያህል ወይም ከዛ በላይ ውሃ በላዩ ላይ ቢወስዱበት ሸንተረርን ለመቀነስ እንደሚያስችል ታውቋል። 10ኛ አትክልትና ፍራፍሬዎችን በብዛት መመገብ በሰለጠነው ዓለም ሰዎች ሸንተረርን ለማጥፋት ቀዶ ሕክምና የሚያከናውኑ ሲሆን ውጤቱም በግለሰቡ እድሜ፣ የቆዳ አይነትና የምግብ አወሳሰድ ይለያያል። በሀገራችን ይህን መንገድ ተጠቅሞ ማስወገድ ስላልተለመደ ከላይ በተጠቀሱት 2 መንገዶች ተጠቅሞ መከላከል ይመረጣል። መልካሙን ሁሉ በእናትነትሽና በእርግዝናሽ ሁሉ እንመኝልሻለን። 11ኛ ሎሚና የዙኩኒ ውህደት ሎሚ በተፈጥሮ የአሲድ ጸባይ ስላለው ጠባሳ ያጠፋል። ዙኩኒ ደግሞ እንዲለሰልስ ይረዳዋል። ስለዚህ እኩል መጠን ያለው ሎሚና ዙኩኒን ቀላቅሎ ሸንተረር በወጣበት ቦታ ላይ በደንብ ተቀብተው ከቆዳው ጋር እስኪዋሃድ ይጠብቁ። ከ10 ደቂቃ በኋላ ይታጠቡት። ሊያደርጉ የሚችሉ ህክምናዎችም አሉ። የሚሰጡት ህክምናዎች ሸንተረሩ እንዲደበዝዝ ቢያደርግም ሙሉ በሙሉ ሊያጠፋው ግን አይችልም። ምንም እንኳን ሸንተረር ሲከሰት ሰዎች ላይ አሳሳቢ ቢመስልም በጤናው ላይ ምንም አይነት ጉዳት አያደርስም። በጊዜ ሂደት ቀስ በቀስ እየደበዘዘ ይመጣል። ሊያደርጉት ከሚችሉት ህክምናዎች ውስጥ የሌዘር ህክምና። ይህ የህክምና ዘዴ በቆዳ ውስጥ ያሉትን ኮላጅን፣ ኢላስቲን ወይም ሚላኒን የተባሉ ኬሚካሎችን እንዲመረቱ በማነቃቃት ችግሩን እንዲሻሻል ያደርጋል። የቤት ውስጥ ህክምናና የአኗኗር ዘይቤ ለውጥ እንደ ክሬም፣ ቅባትና ሌሎች ውጤቶች ሸንተረርን ለመቀነስ ይረዳሉ ተብሎ ይታሰባል። እነዚህ ነገሮች በውስጣችን ቅቤ፣ ቫይታሚን ኤ ወይም ግላይኮሊክ አሲድ ስላላቸው ብዙ ባይረዱም ጠቀሞ የሚኖራቸው ጉዳት ስለሌለ መጠቀም ይቻላል። ይህንን ድርጊት ሲያደርጉ ማስታወሻ
የቱንም ያህል መጠን ያለው ሎሽንም ይሁን ቅባት በሰውነቶ ላይ ሲቀቡ ሸንተረር መከላከል አይችሉም። ጤናማ ክብደትን መጠበቅ የሸንተረርን የመከሰት ሂደት ለመቀነስ የሚረዱ መንገዶች ዋነኛው ነው። አብረውን ስለነበሩ ከልብ እናመሰግናለን። የሰጠናችሁ መረጃ እንደሚጠቅማችሁ ተስፋ ያደረግን አብራችሁን ስለነበራችሁ ከልብ እናመሰግናለን።